ወደ እርሱ አርፎ እንዲህ አላቸው የአሕዛብ አለቆች እንደገዟቸው ታላላቆቹ በላያቸው እንደሰለጠኑ ታውቃላችሁ በእናንተስ እንዲህ አይደለም ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሆን አሜን ቃሉን ክብር ካጠናችኋል ሁሉ ክብር ለአምላካችን ለእግዚአብሔር በእኛ መካከል ድምፅ የምትል ማለት አማርኛ ወይም አደገኛ ወይም ከአማርኛ የማይሰማ ሰው አለ? የለም አይደለ? ክብር ለኢየሱስ። ይህንን የዛሬን ትምህርት መልእክት ያዘለ ትምህርት እንዲህ በሚል ርዕስ አስተምራችኋለሁ። አገልጋይና የአገልጋይ ህይወት፣ መሪ አገልጋይና የአገልጋይ ህይወት የምለውን ስንመለከት በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ከሁለት ምሳሌዎች ሌሎችንም የመጽሐፍ ቅዱስ ክፍሎችን አያይዘን እንመለከታለን። ግን ለጊዜው በዚህ ክፍል ላይ ተመርኩዘን የአገልጋይ መሪና የአገልጋይ ህይወት የምለውን ነገር ስንመለከት አገልጋይ ከማን ከየት መቼ ተጀመረ የምለውን ነገር አስቀድሜ ሊያሳያችሁ ይወዳሉ። አንደኛ አገልጋይነት የጀመረው ከእግዚአብሔር ከራሱ ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር አገልጋይ ነው። እግዚአብሔር ወልድ አገልጋይ ነው። እግዚአብሔር መንፈስ ቅዱስ አገልጋይ ነው። ክብር ለኢየሱስ ይሁን። እግዚአብሔር እንዴት አገልጋይ ሊሆን ቻለ ብላችሁ ስትመለከቱ እግዚአብሔር ዓለምንና ሞላዋን ከፈጠረ በኋላ ስድስት ቀን ሙሉ ደከመ። ለማን ይሰጥ? ለሰው ልጆች የሚሆነው እያንዳንዱን ነገር ሙሉን እስከሚያዘጋጅ ድረስ እግዚአብሔር ሰውን አልፈጠረም። አገልግሎት ነው አይደል? እግዚአብሔር በመጀመሪያ ለሰው ልጆች እንኳን ሳያውቅ ምስጢራዊ አገልግሎት ለሰው ልጆች አገለገለ። እግዚአብሔር አገልጋይ ነው። እግዚአብሔር እንደገና መሪ ነው። እግዚአብሔር ዓለምንና ሞላውን ሁሉ ይመራል። እግዚአብሔር መሪ አገልጋይ ነው። ተመልከቱ፣ መሪ ከመሆን አስቀድሞ አገልጋይ መሆን ይገባል። አገልጋይ መሪ የምለው ቃል ነው። አገልጋይና መሪ ይሄን በእንግሊዘኛ ምንድነው ነው? ሰርቫንት ሊደር፣ ሰርቫንት ሊደር። ሰርቫንት የምለውና ሊደር የምለው ሁለቱም ሲያገጣጥሙ አገልጋይ መሪ የምለውን ይናገራል ማለት ነው። ስለዚህ በእግዚአብሔር ምሳሌ መጀመሪያ ስንመለከት እግዚአብሔር ሞላ የሆነውን ዓለምንና ሞላውን ከፈጠረ በኋላ መጨረሻ ቀን ላይ ማለት እንዴ ሰው ከፈጠረ በኋላ የተፈጠረ ነገር አለ? ለምንድን ነው እንደዚህ ያደረገው ብላችሁ ብታስቡ እግዚአብሔር ለፈጠረው ነገር እንኳን ስም እንኳን አልሰጠ። ማነው ስም የሰጠው? አዳም። እግዚአብሔር የማን አገልጋይ ነበረ ማለት ነው? የአዳም አገልጋይ ነበረ። ሁሉንም ነገር ከፈጠረ በኋላ እግዚአብሔር አዳምን እንዲገዛና እንዲጠቀማት እንዲንከባከባት አምጥቶ ሰጠ። ሁሉንም ስም ካወጣ በኋላ ይህንን እግዚአብሔር ክብር አዳም እንድኖርበትና እንድጠቀማት ሰጠ። እግዚአብሔር አዳም እናገለገለ። ክብር ለኢየሱስ። ጌታችን ኢየሱስ ክርስቶስን ራሱ ስትመለከቱ በዚህ በማቴዎስ ወንጌል መጨረሻ ላይ ሲናገር የሰው ልጅ ያገለግሉት ዘንድ ሳይሆን ሊያገለግልና ለሌሎች ነፍሱን ይሰጥ ዘንድ ምን ሆነ መጣ ይላል። ክብር ለኢየሱስ ይሁን። ይህንን ስንመለከት በዚህ ከእግዚአብሔር ጠቅሞ ያለው እግዚአብሔር በዘመናት መካከል አገልጋዮችን አስቧል። አብርሃም የእግዚአብሔር አገልጋይ ነበር። ሙሴ የእግዚአብሔር አገልጋይ ነበር። ዳዊት የእግዚአብሔር አገልጋይ ነበር። እንደገናም እና ነቢያት እና ታላላቅ ነቢያት፣ ታናናሽ ነቢያት የሚባሉ የእግዚአብሔር አገልጋዮች ነበሩ። እግዚአብሔር ዘመናት ላይ አገልጋዮችን አያጣም። ስሙ ይባል። ስለዚህ በዚህ ክፍል ላይ እግዚአብሔር ራሱ መሪ በመሆን እግዚአብሔር ሞላዋንና ዓለምን ይመራል አይመራም? ተመልከቱ፣ ኢዮብ ላይ ስትመለከቱ እግዚአብሔር ነፋሳትን ይቆጣጠራል። እንዴት በአየር ላይ ዝናብ እንደሚዘንብ ዛሬ ከዚህ ሰዓት በኋላ ዝናብ ሊዘንብ ይችላል። ያ ዝናብ የት እንደቆያተው ነገር ግን ማን ያውቃል? እግዚአብሔር ያውቃል። ነፋስ ከየት መጥቶ ወዴት እንደሚመጣ አታውቅ። ፀሐይ ከየት መጥቶ ከምን እንደተፈጠረ አናውቅ። አይደለም እንዴ? እግዚአብሔር ግን ምን ያደርጋል? ያውቃል። እግዚአብሔር ፍጥረታትን ሁሉ በእጁ ደግፎ ያኖራል።
ነገር ግን እግዚአብሔር እንደገና መልካሙ እንደሚከመው እግዚአብሔር ይሁን ይፈታ ይወጣላችሁ ነገር ሁሉ ከመልካምነቱ እንዳለና ያጠፋችሁ ሃሌሉያ ይበቃ። ስለዚህ እግዚአብሔር በዘመናት መካከል አንደኛ መሪ ነው፣ ሁለተኛ ዛሬ እስከ ዛሬ ድረስ ተራምዳለን ይላል። እኔም ሥራ ባባት እስከ ዛሬ ድረስ ይሠራል። እንዴት ነው የሚሠራው? ዛሬ እግዚአብሔር ሰርቶ የሚበላ ነገር አለ? እግዚአብሔር ሰርቶ የጎደለው የሚሸፍን ነገር አለ? እግዚአብሔር እስከ ዛሬ ድረስ የሚሠራው የኔን እና የናንተ። ስለዚህ እግዚአብሔር እያገለገለ ነው አይደለም? እያገለገለ ነው። ሃሌሉያ፣ ክብር ለስሙ ይሁን። ስለዚህ ይሄንን የእግዚአብሔርን አገልግሎት በምንመለከትበት ጊዜ አንደኛ እግዚአብሔር ፍጥረታትን በፍቅርና በምህረት ያገለግላል። ሃሌሉያ። በምንና በምን? በፍቅርና በምህረት። የዚህ ትልቁ ምሳሌ እግዚአብሔር በፍቅርና በምህረት እኛን እያገለገለ እንደሆነ ስትመለከቱ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ስትመለከቱ እግዚአብሔር ዓለምን እንዳይጠፋ ልጁን ኢየሱስን ስጦታ በመስጠት አገለገለ። ሃሌሉያ። ኢየሱስን የሰጠ እግዚአብሔር ይባላል። ስትከቡልናችሁ አንደው ሰው ዳንቴ ኢየሱስ የሰጠ እግዚአብሔር ይባላል። ይሄ ሁሉ ምን ስላለው? ይሄ ሁሉ ምን ኮራው ደስ ይላል? ማን ስላለ ነው? ኢየሱስ ስላለ ነው። እዛ ክርስቲያን የሆነ ጊዜ የሆነ ፓርቲሽን ቤት ገባውና የሆነ ሶፍ ግድግዳ ላይ በር ላይ ስለዋለ የነረው ሶፍ ምንድነው ብላችሁ ብትጠይቁ Let us talk about the secret of success of Ethiopians. ለኢትዮጵያውያን ስኬት ምስጢሩ ምን እንደሆነ እንነጋገርበት። ይሄንን ብሎ የአፍሪካን ህብረት ነው የሚጠሩት። የሚገርማችሁ ነገር ናይጄሪያ፣ ታንዛኒያ፣ ሩዋንዳ፣ ኡጋንዳ፣ ኬንያ፣ ብሩንዲ፣ ዚምባብዌ ሁሉንም ስንትሮ የአፍሪካ ሀገሮችን ዘርዝሯል። እኔም ጠቃሚ ያለበኩና ማስሰብ የኢትዮጵያ ስኬት ኢየሱስ ብቻ ነው። ስኬት ኢየሱስ ብቻ ነው። ምስጢሩ የስኬት ምስጢር ኢየሱስ ብቻ ነው። የነቢ የናንተ የትኛው ምስጢር የለ? ምስጢሩ ክርስቶስ። ሃሌሉያ። እግዚአብሔር ነው ይሄ የስኬታችን ምስጢር። ስለዚህ አገልጋይ መሪ ማለት አገልጋይ የሚለው ትርጉሙ ለራሱ ጥቅም ሳይሆን ለሌላ ጥቅም የሚኖር፣ ለራሱ ለግሉ ጥቅም ሳይሆን ለሌላኛው ኖሮ እንዲጠቀም የሚያገለግል ማለት ነው። ለዛ ነው እግዚአብሔር አገልጋይ መሪ ነው ያሉት። ምክንያቱም እግዚአብሔር ይሄንን ምድር አርሶ ይበላል፣ ፀሐይ ይሞቃል፣ እግዚአብሔር ዝናብ ያስፈልገዋል። ለማን ጥቅም ነው የሰጠው ይሄንን ሁሉ? እግዚአብሔር የደከመው ለሰው ልጅ ለእኛ ለእኛ ነገር ነው። ለዛ ነው እግዚአብሔር አገልጋይ ይሆን። ጌታችን ኢየሱስ ክርስቶስን ራሱ ስትመለከቱ ክርስቶስ ክብሩን ይዞ የወረደ ለራሱ ነው ማለት ክብሩን ትቶ ከአብ ቀኝ አምላክ ከሆነበት ቃል እግዚአብሔር ነበር፣ እግዚአብሔር ዘንድ ነበር፣ እሱም እግዚአብሔር ነበር። ቃል ሥጋ ሆነ። የራሱን አምላካዊ ማንነቱን ትቶ የሰው መልክ ያዘ። ፊልጵስዩስ ምዕራፍ 2 ቁጥር 5 ቀጥላችሁ ስትመለከቱ በክርስቶስ ኢየሱስ ያለ ያ ሐሳብ ደግሞ በእናንተ ላይ ይሆን ይልና አምላክነቱን እንደ መቀማት አቆጠረው። የባሪያውን መልክ ያዘ። የከሰውም የባሪያውን መልክ ያዘ። እስከ መስቀል ሞት እንኳ ራሱን አዋረደ። ስለዚህ ንግራት እግዚአብሔር ያለው የሚከፍተው ማደረገው ከሰዎች ሁሉ በላይ ስም ሰጠው። በሰማይና በምድር ከምድርን በታች ያለው ስም ሁሉ ለኢየሱስ ስም ለአብ ክብር ኢየሱስ ጌታ እንደሆነ የመሰከሩ ዘንድ ሃሌሉያ። ክብር ለኢየሱስ። ጌታችን ኢየሱስ ክርስቶስ አገልጋይ መሪ ነው። ክርስቶስ መሪ ነው አይደለም? አይደለም። ሚሽነሪ ነው ክርስቶስ። ሞዴል ኦፍ ሚሽነሪስ የሚባለው ጌታችን ኢየሱስ ክርስቶስ አገልጋይ ነው። የመጣው ራሱ በአፉ ስናገር የሰው ልጅ ያገለግሉት ዘንድ ሳይሆን ያገለግል ዘንድና ለብዙዎች ቤዛ ይሁን ዘንድ ነፍሱን ይሰጥባት ይላል። ስለዚህ ጌታችን ኢየሱስ ክርስቶስ መሪነት ምሳሌ ነው። የአገልጋይነትም ምንድነው? ምሳሌ ነው።
عند سوي يوم سالس مسل الديار ما عندنا يا يهودي كتر يا كود أبراهام سياي أبراهام عاو يا إلا سمارينو يوم تلك بطان حسنا وطان أيضاً يسعين لجي يلبين سوى داوت ناقين يو يارو داوت لي يا يو بكتل بوجه كتل يا عبد موسى اسمي هو اللي كتل أنا أنس كما يتبدل إزرائيل سبحانه وتعالى إزرائيل الناس صلوات ما نوم سالك ስለዚህ መርነት ወደ ግብ የአንድ ነገር አደረ ወይ አላፍነቱን ይዞ መሪካለ ተመሪያታ አይቀርም መሪካለ ምን አለ እግዚአብሔር የሰጠን መሪዎች እዚያ አሉ እንደገና ተመሪዎች አሉ የለም ተመሪካለ መሪያለ እንደ ስለዚህ መሪ ማለት አደረው ተሸክሞ እስከ ግብ የሚወስድ አጣጫውን የሚያሳይ አገልጋይ ማለት ደግሞ እንደዚህ ደግሞ እየማራ የሚያገለግል እረኛ ታጣላችሁ እረኛ ምራቱ ቢደሎ እንደገና ምን አድርጋችኋል ይመጣል እረኛ ይመጣል እንደገና ይመጣል ስለዚህ ለካዳው አውሬ ሲመጣ ይታገራል አንበሶችን በቋችን በሚይዝበት ጊዜ ጎመሯቸውን ይዞ ያስቀላቸዋል ነገር ግን ና መጎራቱ ስለዚህ እግዚአብሔር መሪዎችን ሲሰጥ በሁለት ዓላማ ነው አንደኛ መሪ በመሰረቱ በሌላ ቋንቋ ወይ በሄብሩ ስትመለከቱ መሪ የሚለው ቃል መጋቢና መሪ መጋቢና የሚያበላ መጋቢ ሁለት ነው ያለው ይሄን ስትመለከቱ እንዴት ትፈታል መሰለህ ሊዲንግ ፓስተር ኤንድ ፊዲንግ ፓስተር የሚባል ሁለት ነው ሊዲንግ ፓስተር በፊት ለፊት ሆኖ የሚመሩ ናቸው ፊዲንግ ፓስተር ደግሞ የእግዚአብሔርን ቃል የሚመግብ ፓስተር ነው ማለት ስለዚህ እነዚህ ሁለቱ የማንጋውን አደራ የሚጠቁ ጌታችን ኢየሱስ ክርስቶስ ለማንጋ የማንጋውን አደራ ለጴጥሮስ ሰጥ ምንድን ነው አለው ወደኛለ እንደታበ በቦቸን ታለ ጴጥሮስ የዮናይ ልጅ ሲሞን ነው ወደኛለ አወጣ ይላል ይገሩጨ አሰማ ይገሩጨ ተቸካለ ስለዚህ የእግዚአብሔርን መርነት ስትመለከቱ መዝሙረ ዳዊት 104 ከቁጥር 27 እስከ 31 ስትመለከቱ ይናገራል እግዚአብሔር እንዴት ህዝቡን በጉጉት እንደማ እንደሚጠብቅ ይናገራል ክብር ለኢየሱስ ይሁን የኢየሱስን አገልግሎት ደግሞ የኢየሱስን አገልግሎት ስትመለከቱ ማቶስ ወንጌል ምዕራፍ 20 ቁጥር 25 እንደሚናገር ቅድም እንዳነበብነው እንደገና ሉቃስ ወንጌል ምዕራፍ 10 ቁጥር 45 አገልጋይ መሆን የበታች መሆን ነው አገልጋይ መሆን ራሱ ዝቅ ስሙ ራሱ ይናገራል ስሙ ራሱ ምን ያደርጋል ይናገራል ትልቁ ወይ ራሱ ዝቅ ማድረግ ነው አገልጋይ መሆን
እንደዛሬ ነው ያርጎና የዛሬ ዛሬ አገልጋይ እንደሌለ እንደዛሬ ባይሆን እንደድሮ ማለት ነው። አረንዴ እንደድሮ እናስ ባገልጋይ ይሄና ኢየሱስ ይባል ሰባት ነው ዛሬ ይሄን ኢየሱስ ነው የታችን ኢየሱስ ክርስቶስ ቅድም ማታውስ ወንጌል ላይ ስንመለከት የዛቲዎስ ልጆች ተመለከታል። የዛቲዎስ ልጆች የነበርኳን ልጆች የሚባሉ ናቸው። አሁን እነሱ የታችን ኢየሱስ ክርስቶስ አርፎ ሊሰጥ ስለሆነ የክርስቶስ መንግስት የሚቀርብበት ጊዜ የሚመጣበት ጊዜ ደርሷልና በመንግስቱ ስመጣ